በኢዳል አድሃ አረፋ በዓል ረፋድ መስከረም 2009 የአቶ ዘይኑ ጅላና የወይዘሮ ዘይነባ አባ መጫ መልእክተኛ ሐኪም እንዳሻው በቀለ ከጅማ ጦላይ ወረዳ ልዩ ቦታው ቦተራደሬ ከጦላይ ጦር ማሰልጠኛ 15 ኪሎ ሜትር ያህል ርቀት ተነስቶ ሸገር ሬዲዮ ደረሰ። ከኔም ጋር ተገናኘን። እባክህ አቶ ዘይኑና ወይዘሮ ዘይነባ በጣም ተቸግረዋል አለኝ። የአረፋን በዓል ማክበሪያ የገንዘብ ችግር ገጥሟቸው ሊሆን እንደሚችል ገምቻለሁ። ሆኖም እንዳሰብኩት አይደለም። ሐኪም እንዳሻው ጠያይሞቹ ባልና ሚስቶች ሀበሻ ሆነው ሳለ አራት ፈረንጅ ልጆችን ወልደዋል። ልጆቹም ኡስማን፣ ሀሊማ፣ ፋጡማና እድሪስ ተሰኝተዋል። እነዚህ ልጆች በአካባቢውም መነጋገሪያ፣ መገረሚያና መደነቂያ ሆነዋል። ወላጆቻቸው ሲጨንቃቸው እባክህ ችግራችንን አሰማልን ብለው ላኩኛልና ስለ ሁኔታው ይህንን ነገረኝ። ፈረንጅ ሁን በቃ ባሲም ሀበሻ ነው፣ ሁለቱም ኢትዮጵያዊ ናቸው። እነሱ ግን ፈረንጅ ሁን አራቱም ልጆቻቸው ፈረንጅ ሆኑ። አራቱም ልጆቻቸው ፈረንጅ ሆኑ። የአካባቢው ሰው መሰል አሁን እንደ አዲስ ነገር ሆነበት፣ እንደ አዲስ ነገር ሆኖበታል። እና ልጆቹ ራሱ ከቤት አወጡ። ከቤት መውጣታቸው እንኳን ሊማሩ ቀርቶ ከቤት መውጣታቸው፣ ስለዚህ ተጽዕኖ አለባቸው። እና አሁን ይህን ነገር ነው እንግዲህ አይቼ ወደዚህ ወደ ሸገር ይዤ መጣሁ። ያው በቃ እንደ አዲስ ንግድ። አሁን ልጆቹ እኮ በቃ ሙሉ ፈረንጅ ናቸው። አይናቸው፣ ጸጉራቸው ነጭ ነው። ሁለመናቸው ነጭ ነው። ወንድሙ ከዚህ ሌሎችም ነገሮች ጅማ መተው ብዙ ነገር ሰርታል። ስለዚህ ይሄ ነገር ደግሞ እስኪ ለወንድሙ ላሰማው በሚል ነው አሁን እዚህ መጣሁ። የነጫጮቹን ህጻናት ምስል ከአቶ እንዳሻው ተቀበልኩ። ይህ ሰው ወደ ጅማ ተመልሶ ከህጻናቱ ወላጆች ጋር በስልክ ሊያገናኘኝ ቃል ገብቶ ተለያየን። መስከረም 5 2009 ሐኪም እንዳሻው በመጀመሪያ አራት ፈረንጆች ወለዱ የተባሉትን የባልና ሚስቱን ጎረቤት አቶ ታምሩን በስልኩ በኩል አገናኘኝ። ጎረቤትየው ይህንን ነገሩኝ። ልጆች ጋር መጫወትም አልቻሉም። ልጆቹ በጣም ለይወጥ ያሉ ናቸው። ህብረተሰቡ የተወለዱት ኦሮምኛ ነው የሚናገሩት? አዎ ኦሮምኛ ነው የሚናገሩት። እንግዲህ አራት ነጫጭ ልጆችን ሲወልዱ ምንድን ነው የተሰማቸው ስሜት? ግራ የተጋቡ ናቸው። ያው ከእነሱ ይሄ መወለዱ የእግዚአብሔር ፍጥረት እንደሆነ ግራ ገብቷቸው፣ እነሱ ራሳቸው ከህብረተሰቡ ለየት ብሏል። አይምሯቸው እየተነካ ነው። በቤተሰቡ ወደኋላ ሲቆጠር ዘር ተመሳሳይ ልጆች አልተወለዱ? ምንም የተወለደ ሌላ የለም። ልጆቹም የራሱ ልጅ ብቻ ነው ተመሳሳይ የሚወለደው እንጂ ሌላ የወንድሞቹ ልጆች አሉ። እንደገና ደግሞ የቤተዘመዶቹም ልጆች አሉ። እነዛ የሚመስል ምንም የለም። ምንም ባህሪ ጂንስ ምንም የሚታይበት የለም። መጀመሪያው ልጅ ነጭ ሆኖ ሲወለድ በባልና ሚስቱ መሀል የተፈጠረ ችግር የለም? ምናልባት አንቺ ከነጭ ሰው ጋር ተገናኝተሽ ነው የሚል ጥርጣሬ? ምንም የለም። እሷ ልጃገረድ ነው ያገባው፣ በልጅነቱ ነው ያገባው፣ ከዛው ከሰፈሩ ነው ያገባው። እዛ አካባቢ ፈረንጆችም የሉም? ፈረንጆች የሉም፣ ምንም የሉም። እኒሁ ጎረቤት እንደነገሩኝ ከእለታት አንዱን ቀን የመጀመሪያው ልጅ የስምንት ዓመቱ ፈረንጅ ታመመና አባትየው ሐኪም ዘንድ ሲወስደው እንዲህ ያለ ልጅ ከየት አመጣህ ተብሎ የሚቀማ መስሎትም ይዞት ተመለሰም ብለውኛል። ከየት አመጣህ አሉት እና ጠየቁት። ያ የራሴ ልጅ ነው አለ። ከዛ ልጁ ይወስዱብኛል ብሎ ይዞ ገባ። እንዲሁም አላሳከመም፣ ጠፍቶ ገባ። ጤና ጣቢያ ውስጥ ከፈረንጅ ሰርቀህ ነው ብለውት? አዎን፣ እንደዛ ስላሉት ይዞ ጠፋ። የነጫጮቹ ህጻናት እናት ወይዘሮ ዘይነባ ልጆቿ ለአካባቢው ህጻናት እንግዳ ፍጡር በመሆናቸው ትላልቅ ሰዎችም ስላወላለዷ በማውራትና የየዕለት አጀንዳቸው ስለሚያደርጓት ልጆቿን እየደበቀች እየተሸማቀቀች ትኖራለች ተባልኩ። ከእኔ ጋር በስልክ ለማውራትም አልፈቀደችም። በአካባቢው እናቲቱ በልጅነቷ ፈረንጅ እንድትወልድ የሚያደርግ መርፌ በአንድ ፈረንጅ ተወግታለች ተብሎ በስፋት እንደሚወራም ሰምቻለሁ። ልጆቹና ፈረንጆች ወስደዋል አከማትና መለሷ። በህፃንነቷ ማለት ነው። በህፃንነቷ አከማትና ግን ለቤት መለሱ። ስለዚህ አሁን ገጠር ስለሆነ እንዲሁ በመርፌ ወግቷት ነው እንደ ፈረንጅ ያደርጓት ምናምን የሚል ነው። ህፃኑ ና ፈረንጅ እንድትወልድ የሚያደርግ መርፌ ተወግታ ነው የሚባለው። እንደዚህ የሚል ህብረተሰቡ አሁን የሚያምረው በዚህ ነው። በቃ ያኔ ፈረንጆች ነበሩ እዛ አካባቢ ነበሩ አሉ። መጥቶ እዚ አካባቢ ፈረንጆች ነበሩ። ስንት ዓመት ህፃን ሆና ማለት ነው? አራት ዓመት ምናምን፣ ሶስት ዓመት ያን ከአካባቢ መርፌ ምናምን ሲወጓት እንግዲህ ስትወልድ ፈረንጅ እንድትወልድ የተደረገ ነገር አለ የሚል አባባል ነው። ይህንን አባባል የነጮቹ ልጆች አባት አቶ ዘይኑ ጅላም እንደሚሰማ ነገረኝ። ወሬው በቃ ድሮ ፈረንጅ እናትዮን ወስዶ የሆነ ነገር አክሞታል ምናምን ይባላል እና ሲያክማት እንደዚህ ይሆናል ይባላል እንጂ እኮ የተረጋገጠ ነገር አለ። ከልጆቹ አባት ከአቶ ዘይኑ ጋር ስለ ህጻናቱ አወላለድ እንዲህም አወራን። በቃ እንደዚሁ ነው የተወለዱት፣ ፈረንጅ ናቸው። አዎ አራቱም። አዎ እንዴት እንደዚህ ሊሆን ቻለ? እናንተ በዘራችሁ እንደዚህ ነገር አጋጥሞ ያውቃል? ኧረ የለም፣ ምንም የለም። ከእኔም ከእሷም የለም። በአካባቢያችሁስ ፈረንጆች ጋር ተገናኝታለች ብለው እርሶ ጥርጣሬ ውስጥ አልገቡም? እኛ አካባቢ ፈረንጅ የሚባል ነገር መጥቶ ራሱ አለ። ደግሞም ትምህርት እንዳንምር ዝም ብሎ እንደዚሁ እየቀሩ ነው እንጂ መማር አይችሉም። ፀሐይ እንኳን ማለት አይችሉም። በቃ አይችልም። አይ ናቸው። አመጋገባቸው እንዴት ነው? በቃ እኛ የምንመገበው ነው በቆሎና ማሽላ። የጅማ ዞን ጦላይ ወረዳ ሰው ባልና ሚስቱን
ሀበሻ ሆነው ሳለ አራት ፈረንጅ ልጆች የወለዱ ታምረኛ ሰዎች በማለት መቆሚያ መቀመጫ እንዳሳጧቸው ሰምቻለሁ። በየሰው አባባል ትበሳጫለህ ሆይ በማለት የልጆቹን አባት ጠየቅኩት። ምን ተበሳጭ? ምን ሊያመጣ ነው? ፈጣሪ ሰጠኝ ነገር ነው ብዬ ተቀመጥኩ። የሆነ ሆኖ ወላጆች ጠያይሞች የሀበሻ መልክ ያላቸው ሆነው ሳለ ነጫጭ ልጆችን እንደምን ሊወልዱ ይችላሉ? የህፃናት ውስጥ የወደፊት ሁኔታ እንዴት መሆን ይገባዋል? በማለት በሴማ የእናቶችና ህጻናት ከፍተኛ ክሊኒክ የጽንስና ማህፀን ስፔሻሊስት ሐኪም የሆኑትን ዶክተር ሰለሞን ደሳለኝን ጠየኳቸው። ይህ አልቢኒስም የተሰኘውና በታንዛኒያ ቻድና ሌሎችም የአፍሪካ ሀገሮች የሚከሰተው የተፈጥሮ የቆዳና የጸጉር ቀለም የሚያስገኝ ንጥረ ነገር ጉድለት ያመጣው ሁኔታ ሊሆን ይችላል። ነገር ግን ልጆቹ ወደ ተሻለ የህክምና ተቋም መጥተው ቢታዩና ስለ ወደፊት እድገታቸው መላ ቢዘየድ መልካም ነው ብለዋል። ነጫጮቹ ህጻናትና ወላጆቻቸው ግን ወደ ተሻለ የህክምና ስፍራ የሚያደርስ አቅም የላቸውም። አቅም የሚሆናቸው ካለ ሕይወት ከጭንቅ ወደ ሳቅ እንደምትለወጥላቸው ተስፋ እናደርጋለን።